ከሁለት አመት በፊት ተደርምሶ ባሰቃቂ ሁኔታ ከ100 በላይ የሚቆጠሩ ሰዎችን ህይወት የቀጠፈው የቆሻሻ ክምር ዳግም ተደርምሶ የሰውት አጥፍቷል። ዳግም በተደረመሰው የቆሻሻ ክምር ህይወቱ ያለፈው በአካባቢው የፕላስቲክ መጠጫዎችን በመሰብሰብ ይተዳደር የነበረ አንድ ሰው መሆኑም ተሰምቷል። ጧት 2 ሰዓት ከ44 ደቂቃ ላይ ቆሼ መሬት መንሸራተት አደጋ አለ ማለት ጥሪው ደርሶናል። ወደ ቦታው ስናመራ እንደተባለው ተንሸራተው ነው ቆየው። ወደ 4-5 የሚያክሉ ሰዎች እዚህ አካባቢ ነበሩ የምን ነገር ስለሆነ እነዚህ ሰዎች በህይወት እንደወጡ ህብረተሰቡ ከተለያየ ቦታ መጥቶ ስለነግረን በመጨረሻ ላይ አንድ ግለሰብ በዚህ በእግር ይሄድ ነበር የሚሉት አካባቢ ላይ በተመሳሳይ በስካባተር ፍላጋ ስናደርግ ፈልጎ ማዳን ስራ እዛ አካባቢ ላይ ተሸራቶ ታፍኖ አግኝቶናል። በወቅቱም ወደዚህ ሆስፒታል ላይ የላግን መሆኑን ነው። ከላግንም በኋላ አሁን በደረሰን እንዳረጋገጥ ነው ህይወታቸው ያለፈ መሆኑን በመታፈ ነው። በቦታው የደረሰው አደጋ ተጨማሪ ንብረት ጉዳት ባያስከትልም አሁንም ግን አካባቢው ከፍተኛ አደጋ እየተንዣበበበት በመሆኑ ዘላቂ መፍትሄ እንደሚያስፈልግም አደጋው በደረሰበት ወቅት በአካባቢው ተገኝተው ኢቢኤስ ቴሌቪዥን ያነጋገራቸው ሰዎች ገልጸዋል። ከሁለት አመት በፊት ተመሳሳይ አደጋ በደረሰበት ወቅት ስፍራው ለአደጋ ስጋት ተጋላጭ ነው በሚል 128 አባወራዎች ከአካባቢው መነሳት እንዳለባቸው ታምኖበት የካሳ ክፍያ ቢፈጸምም ተለዋጭ ቦታ ሳይሰጣቸው በመቆየቱ አሁንም ለአደጋ እየተጋለጡ መሆኑንም ከነዋሪዎቹ ሰምተናል። እነሳለው ያለው ብር ተሰጥቶታል አይደለም እንዴ? ለምንድን ነው ቦታ የማይሰጠው? አንደኛ ቦታ ፈልጋቸው ቦሌ ፈልጋቸው ብሎ ከዛ ከሚመልሳቸው ቦታ መሰጠት አለበት። እነዚህ ሰዎች አልቀዋል። ነገኛ ጋር ነው የሚመጣው። ከዚህ በፊት ብዙ ጊዜ እናቶቻችን አባቶቻችን ተመላልሰው ክፍለ ከተማ መዘጋጃ በጣም ወረዳ ድረስ ሄደው በጣም ጠይቀዋል። ተመላልሰው ጠይቀዋል። አንዴ ስብሰባ ላይ ናቸው፣ አንዴ ቦታ ምረጡ ይላቸዋል። ቦታ ምርጠው ሲሄዱ ይሄ ቦታ የእናንተ አይመጥንም፣ ደረጃ 3 ነው፣ ደረጃ 1 ነው፣ ደረጃ 2 ነው እየተባለ ነገሩ እንደዚህ በወረቀት ደረጃ ነው የሚንከባለለው እንጂ እዚህ ጋር መጥቶ ማንንም ሰው መፍትሄ የሚሰጥ በተግባር ስራውን የሚያሳይ ሰው መንግስት የስጋት ተነሽናችሁ ብሎ እስካለን ድረስ እኛ ሄደን ነው ወይ መጠየቅ የነበረብን? ሄደን 2 አመት ድፍኑን እየጠየቅናቸው እየለመናቸው አድኑን እያለን ነው። አሁንም ግን እኛ እውነት ሀገራችን ላይ ትክክል መንግስት ካለ በዛሬው ለት ያንሳ። ይሄው ምኖረው እዚህ አካባቢ ነው፣ ቤቴም ይሄው ነው። ስንቴ ሄደናል? 2 አመት እነዛ ከሞቱ ጀምሮ ትነሳላችሁ ይሉናል። ምንም መብቴ ያላገኘንም። ዛሬ ራሱ ልጆቼን አራስ ልጄን ራሱ ነው ጎትቻ ያወጣሁት። ከዚህ በፊት ወደ 3 ጊዜ ተደርምሷል ይሄ ቦታ ላይ ማለት ነው። መተው ከወረዳም ከክፍለ ከተማ መተው አይተውት ጊዜው መፍቴ ይሰጣል። ዘላቂ መፍቴ ግን ምንም የተሰጠ ነገር የለም። ግማሹ አንሱን ይላል፣ የተወሰነ ሰው አባብዛኛው እንደውም አንሱን የሚለው አታንሱን እዚህ እንቀመጥ የሚለው የተወሰነ ሰው ነው፣ ትንሽ ሰው ነው ያለው። ግን ይሄንን መንግስት ከኛ በላይ ስለኛ ተጨንቆ እኛ ማንሳት ነበረበት፣ ግን ሊያደርግ አልቻለም። ያን ባለማድረጉ ምክንያት እዚህ ጋር ሰው ተጎድቷል። አሁን ማን ይሙት ምን ይሙት የሚታወቅ ነገር የለም። እዚህ ጋር መንገድ ነው መተላለፊያ ነው። እዚህ ውስጥ ሰው ተቀብሮ ሊሆን ይችላል፣ የምናውቀው ነገር የለም። እና ይሄ ነው ያለው ሁኔታ። አምተው ከአቅም በላይ እንደዚህ አይነት ክምር ተከምሮብን አያውቅም። ለዛሬ የተወሰነ ስላይድ ሲያደርግ ነበረ። ስላይድ ሲያደርግ ምን ያህል እንደሚሄድ እናውቀዋለን። ኦቨርሎድ እየተደረገን ጠዋት ጠዋት ማታ ይጫናል፣ እንደገና ይጠቀጠቃል፣ የቆሻሻ ይጣላል። ይሄ የተፈጠረው ነገር እንደሚፈጠርም ይታወቃል። የጊዜ ጉዳይ ነው። ምክንያቱም ከላይ እያመጣ ከላይ ነው የመጀመሪያውን ፎቶን ሹት ተደርጎ ነበረ። እንትን ላይም ጃይስ ላይም ታዩታላችሁ የመጀመሪያው አቀማመጣቸውን። ያለው የሜትሩ ርቀት 6 ሜትር 7 ሜትር የማይሆን ነው። እንግዲህ አሁን መገመት ትችያለሽ። ከዛ በኋላ እንትን ያለ ነው። ነዋሪዎቹ የሚናገሩት ትክክል ነው። እኛም መረጃዎችን አጠናክረን ለሚመለከተው አካል አድርሰናል የሚለው የኮልፌ ቀራኒዮ ክፍለ ከተማ የወረዳ አንድ አስተዳደርም ተለዋጭ ቦታ መስጠት ያለበት የከተማ አስተዳደሩ ሆኖ ሳለ ቦታው በጊዜው ባለመሰጠቱ ምክንያት ነዋሪዎች በስጋት እንዲኖሩ መገደዳቸውንም ገልጿል። ይህ ጉዳይ አፋጣኝ ምላሽ እንደሚያሻው ያለውን እምነት በመግለጽም በዚህ አደጋ ከፍተኛ ስጋት ውስጥ ያሉ ነዋሪዎች ከአካባቢው እንዲርቁና ተለዋጭ ማረፊያ እንዲያገኙ ብሎም ንብረታቸው በፖሊስ ኃይል እንዲጠበቅ እንደሚያደርግ አመልክቷል። የመደናገጥና አለመረጋጋት ሂደቶች ስለነበሩ እነሱን የማረጋጋት ስራ ከሰራን በኋላ ንብረቱን በጥንቃቄ እንዲጠበቅ የፖሊስ ኃይል መድበናል። ሰዎቹን ደግሞ ከክፍለ ከተማ እና ከከተማ አመራሮች ጋር በመነጋገር አሁን ግብረ ኃይል አዋቅረን እታች ወርደው እየለዩ ያሉበት ሁኔታዎች አሉ። ቆሻሻ የደረሰበት ጎርፍ የሚገባባቸው ቤቶችን ከ10 እስከ 12 የሚደርሱትን
ተቀያሪ ቤት ለማመቻቸት ጥረት እያደረግን ነው። ወይ ኮንዶሚኒየም ቤት ወይ ደግሞ ክፍት የቀበሌ ቤቶች ካሉ ለጊዜው እዛ ቦታ ላይ ለማመቻቸት ጥረት እያደረግን ነው ያለ ነው። አክሬዲቴሽን ወይም ትክክለኛነትን የማረጋገጥ ስራ ለአቅርቦት ትስስር እስቴት እንደሚጨምር ተገለጸ። የኢትዮጵያ አክሬዲቴሽን ጽህፈት ቤት የዓለም የአክሬዲቴሽን ቀንን አስመልክቶ ለግማሽ ቀን ባዘጋጀው ሴሚናር ላይ እንደተባለው ቀጣይነትና ኃላፊነት በተሞላበት ሁኔታ የምርቶች አቅርቦት እንዲኖር የአክሬዲቴሽን ወይም ትክክለኛነትን የማረጋገጥ ስራ ከፍተኛ ሚና አለው ተብሏል። በዚህም የሁሉንም ባለድርሻ አካላት ፍላጎቶችና መስፈርቶች ለማሟላት እንደሚቻልም ተመልክቷል። የአክሬዲቴሽን ስራ አንድ ተቋም ይህንን አገልግሎት በዚህ መልክ ለተገልጋዮች አቀርባለሁ ብሎ ባስመዘገበው ሰነድ መሰረት አገልግሎቱን እየሰጠ መሆኑን የሚፈትሽና ማረጋገጫ የሚሰጥ ሲሆን፣ በጽህፈት ቤቱ የሚሰጠው የአክሬዲቴሽን ሰርተፍኬትም ዓለም አቀፍ ተቀባይነት ያለው መሆኑ ተጠቁሟል። ሀገራችንም ይህን ዓለም አቀፍ የአክሬዲቴሽን ስርዓት መከተሏ በአቅርቦት ትስስር በኩል እምነት ከመፍጠሩም በተጨማሪ በንግድ አቅርቦቱና አገልግሎቱ ላይ ከምንም በላይ ሸማቹ እምነት እንዲኖር ያደርጋል ነው የተባለው። ይኸው የአክሬዲቴሽን ስርዓት የዓለምን ኢኮኖሚ 96% ጠቅላላ የምርት መጠን እንደሚሸፍን የዓለም ኢኮኖሚክ ፎረም መረጃዎች ያሳያሉ ሲል ጽህፈት ቤቱ ጨምሮ ገልጿል። ዘገባው የባልደረባችን ገነት ደንሰሞ ነው።